እሺ፣ ራሴን ለማስተዋወቅ ድምጻዊትን ከኔለሽ ንጉሴ ይባላለሁ። በአዲስ ስራ ነው የመጣሁት። አላምዱኛ የተሰኘ ሙዚቃ ይዤ ነው የመጣሁት። እንግዲህ የክለብ ስራ ብዙ ጥቅም አለው። ያው ኖርማሊ ስራህን በአግባቡ ከሰራ አላማ ካለክ በፊት አሳልፈ የመጣቸውን ቻሌንጆቹን እነሱ ምናምን ካሰብ ክለብ ጥሩ ጥቅም ነው ብዬ ነው የማስበው። ማንኛውም ሰው ከዛ ተነስቶ ነው የራሱን ስራ የሚሰራው እና በቤተሰብ ደረጃ ደግሞ ብዙ ጫና ነበረ። ያው ሴትም ስትሆን በሴትነት የተነሳ ምናምን ፍራቻ ይኖራቸዋል ቤተሰቦች። ወንድሞቼም ስለነበሩ ትንሽ ቆጣ ቆጣ ይሉ ነበረ። ያንን ሁሉ እንግዲህ አሸንፌ ነው ክለብ የሚሄድኩኝ መጫወት የጀመርኩት። አሁንም የራሴን ስራ ለመስራት የበቃሁት ማለት ነው። ብለው ሲያወሩ ሰማሁና በእኔም ደርሶብኝ ድንግጥ እላለሁ ሳየው ገና። ያው ክለብ መስራት ብዙ ጥቅም አለው ብዬ ነው የማስበው፣ በራሴም ስላየሁት ማለት ነው። ከብዙ ባለሙያዎች ጋር ትተዋወቃለህ። ከአንዱ ቤት አንዱ ቤት ስትሄድ የተለያዩ ሙዚቀኞች ነው የምታገኘው፣ መሳሪያ ተጫዋቾቹም ከነሱ ጋራም ደግሞ ሌላ አይነት ስራ ያሰራዋል። ስትገናኝም አንድ እስክትታይ ድረስ ነው ያለው ነገርና ማንኛውም ሙዚቀኛ ክለብ መስራት አለበት ብዬ ነው የማስበው፣ ብዙ ጥቅም ስላለው። ደና ደና ሰዎችንም ታገኝበታለ፣ የሚጠቅሙም ሰዎች ሊሆን ይችላሉ፣ በስራክ የሚያግዙ ሰዎች። ስለዚህ ግዴታ ክለብ መስራት አለበት ሙዚቀኛ ብዬ ነው የማስበው። ከልምድ አንጻር ብዙ ልምድ ትለዋወጣለ፣ ጎበዝ ጎበዝ ሙዚቀኞችን ታገኛለ። እሷ ከኔ እንዴት ነው ልምድ መለዋወጥ ያለባት፣ እኔ ከእሷ እንዴት ነው ልምድ መለዋወጥ ያለብኝ ብዬ ያን ነገር ጥቅም ሰጥቶኛል። እኔ ከብዙ ሰዎች ጋር ብዙ ነገር ሼር ስለማድረግ ማለት ነው። እና ጥቅም አለው ብዬ ነው ነገረው። ሶሻል ላይፍ ላይ እንግዲህ ግዴታ የምታደርጋቸው ነገሮች ይኖራሉ። ያው ብዙ ድካም ስላለው ማለት ነው ስራው። አሁን ላይ ግን እግዚአብሔር ይመስገን እያጠጋጋሁኝ፣ ግማሽ ግማሽ ሰዓት ስለሆነ የምሰራው ከተወሰነ ሰዓት የተወሰነ ሰዓት ሌላ ቦታ፣ ከዛ በኋላ ደግሞ ሌላ ቦታ ተጫውቼ ያው በሰርቪስ ነው ወደ ቤት የሚያመጡኝና እረፍት ስለሚኖረኝ አሁን ላይ ጥሩ ነገር አለኝ ብዬ አስባለሁ። በፊት ግን በጣም ከባድ ነበረ። በጣም አምሽተን ነበር የምንሰራው እና ቀን ሰው ጋር ለመገናኘት ምናምን ለቅሶም ሊሆን ይችላል ሰርግም ሊሆን ይችላል እዛ ላይ መገኘት ከባድ ነበር በፊት ላይ ማለት ነው። አሁን ግን እግዚአብሔር ይመስገን ጥሩ ነገር ላይ ስላለውኝ ያሉትን ነገሮች ጎን ለጎን ነው ማስኬደው ከስራዬ አንድ ላይ ማለት ነው። ብለው ሲያወሩ ሰማሁና በእኔም ደርሶብኝ ድንግጥ እላለሁ። ያው የሙዚቃ ጅማሬ መጀመሪያ ወጣት ማህበር ውስጥ ነበር የምሰራው። ከዛ ጓደኞቼ ወደ ሰርከስ ኢትዮጵያ ወስደውኝ እዛ ሙዚቃ የተማርኩትኝ እዛ ነው ሰርከስ ኢትዮጵያ። እዛ መስራቴ ደግሞ በጣም ለእኔ ብዙ ጥቅም አስገኝቶልኛል። የባህል ቡድን ላይ ነበረ ምንሰራ የነበረው ትሬኒንግ የምናደርገው። በባህል መሳሪያ ደግሞ መቃኘት ጎሮሮ ጥሩ ጥቅም አለው ብዬ ነው የማስበው። ጥሩ ነገር ጥሩ ልምድ ነው ይዘን የወጣ ነው ከዛ ቤት። ከዛ እንደ ጨረስኩኝ ነው ጓደኞቼ ወደ ክለብ ወስደውኝ ክለብ መጫወት የጀመርኩት። ሰባይላሮም ልቤ አላምዱኝ ፍቅር ልንግር መጀመሪያ ከክለቡ ሳይሆን ከወጣት ማህበር ውስጥ ጀምርል የሀመልማልን ዘፈን ነበር የምጫወተው እና ረጅም ጊዜ በዘፈን ወረስ ነበር የሚጠሩኝ ጓደኞቼ ማለት ነው። በራሴ ስም አይጠሩኝም ነበረ። ምነው ልቤን ስደት ስደት አለው የሚል ዘፈን አላት እና ሀመልማል ስደት ስደት እያሉ ነበር የሚጠሩኝ። ካደኩ በኋላ ነው በስሜ መጥራት የጀመሩት ጓደኞቼ። ና በጣም ነበር የምጫወታት እሷን እና ህብስትን ስቲል መለየት እስከሚያቅት ድረስ እነሱን ኢሚቴት እያረኩኝ በጣም ማለት ነው። አሁን ነው በቃ ወደ ራሴ ተጽዕኖ ይፈጥርብሃል
የነሱን አስመስለ መጫወት ጠቀም ኖሮት ሳለ የራስህን ከለር ለማግኘት ግን ብዙ ትቸገራለህ። እና ያን ዘፈን ነው በቃ ሰሜኑን ላስረሱት የነበር ላል ክለብ ላይ የምጫወተው አሁን ላይ ኮሌክሽን ዘፋኝ ነኝ። እኔ ያስቴርንም እጫወታለሁ። እኔ በራሴ ከለር ነው የምጫወተው። ከስተመሮቼ ግን ይወዱታል እና የእሷን በብዛት እንድጫወት ጥያቄ ያቀርቡልኛል። ግን እኔ ብዙ የአስቴር ድምጽ ትንሽ ከበድ ስለሚል እኔ ዝም ብዬ በራሴ ከለር ነው የምጫወተው። እነ አህመድ ማልን፣ እነ ፍቅር አዲስን የወንድ ዘፈኖችንም እጫወታለሁ። ከከስተመሩም ጥሩ ደስ የሚል ምላሽ ነው የማገኘው እና በተደጋጋሚ በቃ የወንዶቹንም ስጫወት ብዙ ሰው ነው የሚወደው። ያ ሙዚቃ ስጫወት ደስ የሚለኝ ዘመናዊ ባንድም ላይ ነው፣ ባህላዊ ባንድ ላይም ነው። በጣም ደስ ይለዋል። አንዳንዴ ዘመናዊ ባንድኑ ላይ ነው የሚያስረሱ የባህል መሳሪያ ተጫዋቾች ማለት ነው። በቃ ማትጠብቀውን ነገር ሙዚቃ ውስጥ ብዙ ነገር አለ፣ ሊንኮች ምናምን አሉና እነዛን ነገሮች ራሱ ከባህል ግሩፕ ጋር እኔ እነሱን ወዳለኝ ብዬ ነው የማስበው። በዛም ተቃኝቼ ስለመጣው ይመስለኛልና አሁን ላይ ይጠሩኛል፣ ባህላዊ ግሩፖችም ይጠሩኛል። እዛ ሂጄ ስራ ደስተኛ ነኝ ከነሱ ጋር። ጎበዝ ጎበዝ ናቸው ባለሙያዎቹ። ዘመናዊ ባንድ ራሱ ባህል ግሩፕ እንደዚህ ይጫወታል እንዴ ብለው እስከሚያስቡ እንደዚ አይነት ነገር ነው ደስ የሚለኝ እና ሁለቱም ደስ ይሉኛል። እኔ ፈታኝ ነው ብዬ ማስበው እኔ ማንኛውም ሙዚቀኛ በባህል መሳሪያ ቢጫወት ብዬ እመክራለሁ ማለት ነው። ጥሩ ጥቅም ስላለው ነው ይህንን የምለው። ከቮካል አንጻር እንኳን ያው ሰርከስ ኢትዮጵያ የጠቀመን ነገር ስላለ እች መናገር ስለምፈልግ ነው። ከቮካል አንጻር እንኳን በክራር አለ ድምጾቹ፣ በዛ ድምጽ ልክ ነው ድምጽህ እየተለካ የሚሄደው ማለት ነው። ያን ጥቅም ስላለው አሁን ዘመናዊ ባንድ ላይ የሚጫወቱ ሙዚቀኞች ባህል ላይ ስታመጫቸው አንዳንድ የሚከብዳቸው አለ እና ከባህል ተነስተው ወደ ዘመናዊ የምትሄደው ነገር ጥሩ ጥቅም ያለው ይመስለኛል። አዎ ከዚህ በፊት ነበረኝ አንድ ሙዚቃና እርሷን ለይቼ ሳውጣት በጣም ብዙ ተጽዕኖ ፈጥራ ነበር፣ አንዳንድ ሰው ላይ ማለት ነው። እሰጠዋለሁ ነው የሚለው እርሱ የዘፈኔ ማለት ነው። እና ያው ዘፈኑን ገብቶ አይቶት የወደደው ከግጥሙ የተረዳው ሰው አለ፣ አንዳንድ ደግሞ በሌላ ግንዛቤ የወሰደብኝ ሰው ነበረ ማለት ነው። እና አንዳንዴ እኛ ውስጥ ያለው መልእክት ምንድን ነው የሚለው ምን ለማለት ፈልጋ ነው ይህንን ቃላት የተጠቀመችው ምናምን የሚለውን ነገር ሳናስብ ሳናገናዘብ ብዙ እንፈርዳለን ሙዚቃውን ለማጣጣል ወይ ደግሞ አስተያየት ለመስጠት። እና ያች ነገር ትንሽ ግርግር አምጥታ ነበረ። አዎ አለኝ አንድ ዘፈን አዲስ ፍቃዱ ነው የሰራልኝ ቅንብርና ሚክሲንጉን። አለልኝ ወዳጆ ግጥምና ዜማውን የሰጠኝ እሱ ነው። ያው ቆንጆ ስራ ነበረ። እኔ ብዙ ግጥምና ዜማ ምናምን ሞክሬ አላቅም። እኔ እንደውም እቀናለሁ ማለት ነው። እንደዚህ አስተካኪው እንደዚህ ምናምን ብለው ወዲያው ግጥም ዜማ ምናምን ሰርተው የሚያስተካክሉ ልጆች ሳይ በጣም ነው የምቀናው። እኔ ምንም ብዙ ልምድ የለኝም የመዝፈን እንጂ የዚህ መክሊቱ የለኝም። ያው የሚገርመው ነገር ይህንኛው ዘፈን የሰራሁት ያንኛው ሙዚቃዬን አይቶ ነው ልጁ ማለት ነው። ኖርማሊ በአካል እንኳን አግኝቸው ማላቀው ልጅ ነው እና ያን ሙዚቃዬን ሰምቶት አንቺ ከዚህ የተሻለ ስራ መስራት ትችያለሽ፣ ጎበዝ ባለሙያ ነሽ ምናምን ብሎ የፌስቡክ ጓደኛ ነው ዳዊት ሽፈራው ይባላል እና ይህንን ሀሳብ ሲያቀርብልኝ በጣም ደስተኛ ነበርኩኝ። አጋጣሚ አሁንም ጉንፋን ይዞኛል። ያኔ ዜማውም ሲላክልኝ ጉንፋን ይዞኝ ነበርና ለልጁ
ሲልክልኝ ዜማውን አላመንኩኝም ማለት ነው። አንዳንዴ እንደዚህ ቃል እየገቡል የሚቀሩ ሰዎች ስላሉ ኖርማሊ አወራን ከልጁ ጋርና ላከልኝ የቴሌግራም ቁጥሬን ተቀብሎ ማለት ነው። ከዛ ስሰማው ዜማውን ወደድኩት በጣም። እንደውም ከኔ ልቅ እሱ ላይ በጣም ያምራል ብዬ ነው ማሰበው ልጁ ላይ ማለት ነውና አሞኝ ስለነበር ግን በጣም ውስጤ ስለገባች ያቺ ዜማ ለልጁ ቮይስ አድርጌ ላኩለት ማለት ነው። አሁን ዳዊት ላልኩ ልጅ ማለት ነው። እሱ እኔ ጉንፋን ይዞሽ እንደዚህ ከተጫወትሽ አለ እኔ እንጃ ጤነኛ ስትሆኝ ምን አይነት ድምፅ እንደምታሰሚኝ አላቅም ምናምን ብሎ ደስተኛ ሆነ። እሱ አቀናባሪ ጋር ይዤ ሄድኩኝ። አንተነ ተፈራ ይባላል። አዳማ ነው የሚኖረው፣ የአዳማ ልጅ ነው። በፊት ክለብ ስጫወት ማቁ ጓደኛዬ ነው። እሱም በጣም ብዙ አስተዋጽኦ አድርጓል እዚህ ስራ ላይ። ከዛ አሰማሁትኝ ለእሱም እንደዚህ በቴሌግራም ላኩለት። ሰማው፣ ወደደው ዜማው። ከዛም ሄድኩኝና ሳምፕሏን ገብቼ ይዤ መጥቼ እንደገና ለዚህ ልጅ ላኩለት። በቃ ደስተኛ ስለነበረ ፋይናሉን ሰርተን አሁን ላለበት ደረጃ አድርሰነዋል። አለሁኝ በልብ የምድ የደረሰባችሁ ፍቅር መውደድ። ያው ጅማሬው ከአንድ አመት በፊት ነው የነበረው። ሄጄ ሳምፕሉን እንደገባሁት ነበረ ኮቪድ ሀገራችን ላይ የተፈጠረው። ከዛ በኋላ ብዙ እንቅስቃሴም ስላልነበረ ብዙ ዘገየ ማለት ነው። ከዛ በኋላ ጋፕ ሲኖረው በሽታውም ትንሽ የቀነሰ ሲመጣ ሄጄ ሰርቼው መጣሁ። አሁን ከተለቀቀ አምስተኛ ቀኑ ነው። እግዚአብሔር ይመስገን፣ እንደውም ከጠበቅኩት በላይ ብዙ እይታን እየፈጠረ ያለው ሙዚቃ ነው። ቪዲዮ ክሊፑ የተሰራው ማስተሩን ጨርሼ አምጥቼ ትንሽ እጄ ላይ ቆይቶ ነበረ። ያው አብሮኝ የሚሰራው ልጅ እዚህ አገር ውስጥ ስላልነበረ ማለት ነው። አንድ አራት ወር አካባቢ ሙዚቃው እጄ ላይ ነበረ። ከዛ በኋላ ነው እሱ ከመጣ በኋላ ቪዲዮን የተቀረጸው። የተሰራውም አዳማ ነው፣ ሀይሌ ሪዞርት ነው የተሰራው። ቤቢ ፊልም ፕሮዳክሽን ነው የሰራው። ቤስት ሚዚክ ኢትዮጵያ ቲዩብ ላይ ነው የተለቀቀው ሙዚቃው። ፈራ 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 ቢልቤ ራደ ፈራ ልቤ ምወደው። ሙዚቃውን ስራ የብዙ ሰው ትብብር ነው የነበረበት። ሙዚቃ መስራት ቀላል ነገር አይደለም። አሁን ላይ ደግሞ በጣም ከባድ ነው ያለው ነገር። ከቅንብር ጀምሮ ብትል ዜማ ግጥም ከመግዛት ቪዲዮን ከመቀረጽ አንጻር ብታየው በጣም ከባድ ነው እና በጣም ብዙ ሙዚቀኞች አሉ፣ ጎበዝ ጎበዝ ሙዚቀኞች ይህንን እድል ያላገኙ ማለት ነው። ለምን መንቀሳቀስ አትችልም? በጣም ከባድ ነው ያለው ነገር። የሚያግዝ ሰው ሊኖር ይገባል። ዝም ብለህ ሙዚቃ ብድግ ብለህ ተነስተህ የምትሰራው ነገር አይደለም። ማስተዋል ይጠበቅብሃል ምናምን። እኔ በብዙ በእነሱ ትብብር ነው የተሰራው ይሄ ሙዚቃ። በጣም እንጃ ቃላትም የለኝም ለእነሱ ማመሰግንበትም ቃላትም የለኝም። አለእርዳታ ምንም አይነት ነገር ማድረግ አይቻልም። አይደለም ክሊፕ መስራት፣ ወጣ ብለህ ክለብ እንኳን ቀየር አድርገህ ለመስራት በአሁኑ ሰዓት ሰው የሚያስፈልግህ ሰዓት ላይ ነው ያለው እና ዩቲዩብ ቻናሉም ደግሞ መምጣቱ ጥቅም አለው ብዬ አስባለሁ። ያው ኖርማሊ ሙዚቀኛው የሚጠቀመው ከሰራው አንጻር እንደዚህ ሚዲያ ላይ ምናምን በሚታይበት ወቅት፣ ሰውም ሙዚቃውን አይቶ በወደደበት ወቅት ምናምን የስራ እድል ይፈጥራል። ሞር ከዩቲዩብ ቻናሉ የበለጠ እንደዚህ ሚዲያ ላይ ምናምን ነው ተጽዕኖ የሚፈጥረው ያለው እና ዩቲዩብ ቻናል መፈጠሩም ጥሩ ነው ብዬ አስባለሁ። አዎ ያው ሙዚቃው ተሰርቶ እንደመጣ አቀናባሪዎች ጓደኞች አሉኝ እና እዚህም ሀገር ያሉ ለዜማና ግጥም ለሰጠኝ ልጅ እሱን ከላኩለት በኋላ ለእነሱ ነው የላኩላቸው እንዲገመግሙና አስተያየት እንዲሰጡኝ በማለት ማለት ነው። እነ ኪዱ አድማሱ፣ አብርሃም ኪዳኔ እና አዲስ ፍቃዱ ምናምን ጓደኞቼ ናቸው እና ያው ከልምድ አንጻርም ከኔ የበለጠ እነሱ ጥሩ ጆሮ ስላላቸው ወደ እነሱ ነበር የላኩት ሙዚቃውን። ስቲል ነው የሆነ ሰዓት በጣም ኮሮናው እየባሰ ሲመጣ እንደውም እኔ ዘፈኑን ከመስራቴ በጣም ጉጉት ስለነበረኝ ቶሎ እንዲያልቅልኝ ለጓደኛዬ ኪዱ አድማሱ ለሚባለው አቀናባሪ
ጨርስልኝ አንተ ዋከን ብዬ ጥሪ አቅርቤለት ነበርና እርሰ በራሳቸው ጥሩ አመለካከት ያላቸው አቀናባሪዎች በዚህ አጋጣሚ እሱ እንደዚህ አርጎ የሰራውን ስራ እኔ ነክቼ ሌላ ነገር መፍጠር አልፈልግም። በጥሩ ሁኔታ ስለሆነ የሰራው ራሱ ይጨርስልሽ ታገሽኝ ኩቲ ምናምን ብሎኝ ያው የሱ ምክር ሰጥቶ ታግሼ ራሱ ጨርሶልኛል ሙዚቃውን። እና ለጓደኞቼም ሳሰማቸው እኔ አሰማለሁኝ እኔ ችግር የለብኝም ያው አስተያየት ለመቀበልም ካለው ነገር አንጻር ከአንዱ አንዱ ጆሮ ከኔ አንዱ የሱ ጆሮ የተሻለ ስለሚሆን አሰምቻቸው ጥሩ መልስ ነበር የነበራቸው። ያው ከእግዚአብሔር ይመስገን እንግዲህ አዝራልም ያዘደ የልቤና አበባ ወደጊ ወጥለ ያዘደ የአበባ ቪዲዮ የፈጀብን ኖርማሊ በአንድ ቀን ቀረጻን የጨረስነው ቪዲዮን ያው እምነትም ስለነበረኝ እነሱ ጋር ጥሩ ነገርም እንደሚሰሩ ስለማውቅ ያው ጠቅላላ ለነሱ ነው አሳልፌ የሰጠሁትኝ ማለት ነው። በአንድ ቀን ቀርጸን መጣን። ኤዲቲንግ ምናምን ሲሰራ ወደ 2 ወር አካባቢ ቆይቷ ወዲያው ተሰርቶ አላለቀም እና እና ያልኩት ልጅ ደግሞ እዚህ ሀገር ስላልነበረ እኔ በጣም ጓጉቼ ነበር። በቃ እንዴት ሆኖ ይሁን ሄደክ የምታገኘው ሰው ቢሆን ኖሮ ሄደ አይተህ አስተያየት ምንም ምንም ትሰጣለህ እና በጣም ጉጉት ጭሮብኝ ስለነበር ልጁም በጣም ነበር የምጨቀጭቀው እና በቴክስት ነበር ማውራው ቴሌግራም ላይ እዚህ ሀገር ስላልነበረ። ከዛ እንደመጣ ወዲያው ቴሌግራም ላይ ላከልኝ እንዳለቀ ማለት ነው። ሳምፕሉን ላከልኝ ሳየው በጣም ነበር ደስ ያለኝ። እኔ እንደዛ አልጠበቅኩትም ስለነበረ መሰለኝ በቃ ቆንጆ አድርገው ነው የሰሩት። በዚህ አጋጣሚ በጣም ነው የማመሰግነው እነሱ። ከማይ ስትሄድ ከማይ ፍቅሬ መግብኝ ናይኔ ጸደይ። በእርግጥ ገና 5ኛ ቀኑ ስለሆነ ሙዚቃው ገና ክለብ ውስጥ አልተጫወትኩትም። ያው ሙዚቀኞቹንም አስጠንቼ አብሬ መጫወት ፈልጋለሁኝ ከነሱ ጋር። እነሱም ጥሩ ፊሊንግ ስላላቸው ስለወደዱት ሙዚቃውን እንደገና ደግሞ እግዚአብሔር ከፈቀደ እዛው ከጓደኞቼ ጋር ከስራ ባልደረባዎቼ ጋር ሲዱን ለማስመረቅ ስላሰብኩኝ በዚህ አጋጣሚም አርቲስቶች ምናምን ጋብዤ ጓደኞቼንም እሱን ስላሰብኩኝ ግዴታ ከባንዱ ጋር መጫወት አይቀርም። አዛልፍ ያዘደ የልቤን አበባ ወደጊ ወጥለ ያዘደ የአበባ። በእርግጥ አሁን ላይ ምንም የጀመርኩት ነገር የለም። ይህንኛው እንዲህ ቦታ እስከሚይዝልኝ ብዬ ትኩረቴ ሁላ ጠቅላላ የነበረው እዚኛው ስራ ላይ ነው። አሁን ግን እግዚአብሔር ይመስገን ተለቋል። ጥሩ ነገር ላይ ነው ያለው ዘፈኑ። ከዚህ በኋላ ደግሞ ከአንድ ሁለተኛው ላይ የተሻለ ነገር ይዘህ ትመጣለህ፣ ከሁለት ሶስተኛው ላይ ደግሞ ከእግዚአብሔር ጋር የተሻለ ነገር ይዤ እመጣለሁኝ ብዬ አስባለሁኝ። እስካሁን ምንም የጀመርኩት ነገር የለም። ያው ፋና ላምሮት ላይ መጀመሪያ ማለት ነው በአንዲት ጓደኛዬ ጥሪ ቀርቦልኝ ነው የሄድኩትኝ እና ተሰበሰብን። እንደ መጀመሪያ ውድድሩ ሊጀመር ስለነበረ ያው እንደ እይታም ጥሩ ስለነበረ በዛ ሰዓት ፈልገውም ስለነበር የመጀመሪያ ዙር ላይ ነው የነበርኩትኝ። እኔ ነፍሱን ይማረው ኤልያስ መልካ ነበር፣ ፕሮፌሰር አክሊሉ፣ አቤል ጳውሎስ ነበሩ ዳኞቹ። ዛይም ባንድ ጋር ነበር የደረሰኝን አጋጣሚ ሳያቸውን በቲቪ ደስ ይሉኝ ስለነበር እንደፈለግኩት ከነሱ ጋር ነበረ የገጠመኝ ዛይን ባንዶች ጋር። ከዛ ያው ውድድሩ ተከናወነ። እግዚአብሔር ይመስገን በጣም ኤልያስን በዚህ አጋጣሚ ነፍሱን ይማረውና እሱ የሰጠኝ ነገር ደግሞ አሁን ላለውበት ደረጃ ደግሞ ትንሽ ከፍ እንድል አድርጎኛል። በጣም ጥሩ አስተያየት ስለነበረ የሰጠኝ እኔ እንደውም አመለጠኝ ሁላ ብዬ ነበረ። በጣም ብዙ ጥቅም ለእኔ ያደርግልኛል ብዬ አስቤ ስለነበረ ካለውም ነገር አንጻር ማለት ነው። ዳኞቹም ጥሩ ነገር ነበረ የነበራቸው፣ ጥሩ ልምድ አግኝቼበታለሁኝ ብዬ አስባለሁ። ከዛም በኋላ ፋና ጥሪ አቅርቦልኝ 2 ምናምን ሄጄ ተጫውቻለሁ። ጥሩ ጊዜ ነበረኝ የነበረው። የድምጼ ከለር
ብዙ ሰው ነው የሚወጣው ኖርማሊ። አሁን ትንሽ ኩንፋን ይዞኝ ያዝ ስላረገኝ ነው እንጂ ብዙ ባለሙያዎች ይወዱታል የድምጼን ከለርና ግዴታ ደግሞ በእንደዚህ አይነት ቦታ ራሴን መንገደብ ስለማልፈልግ ሞክራለሁ። የሁሉንም ሙዚቀኞች ነው ሞክረው ያው እንደ ራሴ ባቅሜ ተሳክቶልኛል ብዬ ነው ማስበውና ሌላም ሰው ይሄንኛው ከለሬ ነው ብሎ ራሱ ላይ ተጽዕኖ መፍጠር የለበትም ብዬ ነው ማምነው። ለምን የራስን ስራ ለመስራት በጣም ነው የምትቸገረው። በዛ ሁኔታ ውስጥ በዛ የድምጽ ከለር ውስጥ ብቻ የምትሄድ ከሆነ ሌላ ዘፈን ለመጫወት አስቸጋሪ ነው የሚሆነው እና እኔ ደግሞ በነገራችን በጣም ነው የምዳፈረው። እዳፈራለሁ፣ እግዚአብሔር ይመስገን ደግሞ ይሳካልኛልና ማንኛውም ሰው መቆም የለበትም መሞከር እስካለበት ደረጃ ድረስ መሞከር አለበት ብዬ ነው የማስበው። ፈራቢ ልቤ ራደ ፈራ ልቤ ምወደው ልጅ እሱን ሳይ አልበም መስራት በጣም ከባድ ነው። ሲጀመርም ሲንግልም መስራት ከባድ ነው አይደለም አልበም ደረጃ መድረስ። እኔ አላቅም እንግዲህ እንደ እግዚአብሔር ፍቃድ እግዚአብሔር ሁሉን ነገር ካሳካው የማልሰራበት ምንም አይነት ምክንያት የለኝም ብዬ አስባለሁ። ያው ብዙ ገደብ ማስቀመጥ ባልችልም ማለት ነው። ላለው ሳየው ገና ቁመቴ ጋ አማላይ ነገር ቆንጆ እኮ ነው ካለ አልበሞች ሲወጡ ሲንግሎችም ሲወጡ ማን ምን ስራ ይዞ መጣ ማን ምን ስራ ይዛ መጣች ብዬ አዳምጣለሁኝ። ጓደኞቼም ቀድሞ ሲለቁ አዳምጣለሁ፣ አስተያየት ሰጣለሁ፣ የተሰማኝን ነገርም ገልጻለሁ። ደስ ይለኛል በጣም። ደግሞ እኔ ኦልዲስ ሙዚቃ ነው የምወደው። ብዙ አሁን ላይ ያለው ሙዚቃ ሳይሆን ውስጤ ያለው ብዙ ክለብ ላይ የምጫወተው ኦልዲስ ሙዚቃ ነው። ሰው ጆሮ ውስጥም ያለው እሱ ስለሆነ ከስተመሩም በጣም ነው የሚደሰተው። ኦልዲስ ሙዚቃ ስትጫወት እዛ ላይ ነው ማዘነብለው እኔ ማዳምጣውም። ብዙም ቤቴም ስሆን ሙዚቃ ከፍቼ ምናምን አዳምጣለሁ እና እነዛ ላይ ነው ትኩረት ማደርገው እኔ። አንዳንዱኛ የልቤ ንጉስ ነኝ ቀረምለው ነገር እንኳን ብዙ የለም። ያልጠበቅኩትንም ጥያቄ ስለጠየከኝ አንተንም አመሰግናለሁ። ማመስገን የምፈልጋቸው ሰዎች አሉ። ከኔ በለጠ ለስራው ተጨንቀው እዚህ ሰው ጆሮ እንዲደርስ ላደረጉልኝ ጓደኞቼ ማመስገን ፈልጋለሁ። ዳዊት ሽፈራውን እጅግ በጣም አድርጌ ነው ማመሰግነው። ዜማውንም ግጥሙንም እሱ ነው የሰጠኝ። ይህንን የሚያምር ስራ ስለሰጠኝ እጅግ አድርጌ አመሰግናለሁ። ላለውኝ ቅንብሩንና ሚክሲንጉን ይሰራልኝ አንተነ ተፈራ አቡዙ ስቱዲዮ እጅግ አድርጌ አመሰግናለሁ። ፕሮዳክሽኑ ላይ ለተሳተፉት ልጆችም ምስጋና ከፍ ያለ ነው። ለመቅዲ ጸጉር ቤት አመሰግናለሁ ይህም በጣም በዚህ አጋጣሚ። እናቴንም አመሰግናለሁ፣ እናንተንም አመሰግናችኋለሁ። ፍቅሬ ምግብ ናይን ሰደይ ወዴናና ማመስገን የምፈልገው ያው ጥያቄ ቀረብኝ የለም። ማመስገን የምፈልገው ሰው ደግሞ አለ። ግጥምና ዜማውን የሰጠኝ ዳዊት ሽፈራው ይህን የመሰለ ቆንጆ ስራ ስለሰጠኝ እጅግ አድርጌ አመሰግናለሁ፣ ክበርልኝ እላለሁ። ቅንብሩንና ደግሞ ሚክሲንጉን የሰራልኝ አንተነ ተፈራ አቡዝ ስቱዲዮን በጣም አድርጌ አመሰግናለሁኝ። ያው ፕሮዳክሽኑንም አመሰግናለሁ። እዚህ ስራ ላይ ለተሳተፉት ሁሉም ምስጋና ከፍ ያለ ነው። መቅዲ ጸጉር ቤትም አመሰግናለሁኝ፣ እናንተንም አመሰግናለሁ።